ጋይሶች እንግዲህ አሁን እዚህ ጋር ቁጭ ብዬ በመገኝበት ሰዓት ላይ ማለት ነው 100 ሰብስክራይበር ገብቷል። 100 ዋት እየጨፈርኩኝ ነው። የባለፈው አንጨፈራ እየጨፈርኳት ነው ማለት ነው ዛሬ። እና ጋይሶች እንዳከዱኝ ፕሊስ እንዳከዱኝ ፕሊስ እንዳከዱኝ። እኔ 110 ካልገቡ እናንተን አላማችሁ። 110 ልግባና እናንተን ለማናችሁ በቃ 110 ብቻ ልግባና እናንተን ለማናችሁ አለዚህ አላማችሁ። ፕሊስ ጋይሶች አሁንም ሰብስክራይብ ያረጋችሁ 100 በመግባቴ ግን ጋይሶች እስክስታ ምናምን ልጨፍርላችሁ ማለት ነው። መጨፈረው ሁላን ይጣፋብኝና ነገ የሚገርም ቪዲዮ ይሰራላችኋል። ባት የሚያስብል ቪዲዮ ምናልባት ሰኞ ምናምን ሊሆን ይችላል ለመለቀውና ጠብቁ። በጉጉት በጉጉት ነው መጠበቅ ያለባችሁ። አይ ማረግ እንዳረሱ አሁንም 110 ንግባና እስኪ እምነት እንዲኖረኝ እናንተ ላይ እምነት እንድጥልባችሁ አርጉኝ። ይመቻችሁ።